ጊዮን ቲዩብ ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩትዩብ መስኮት ተከሰተች ሀያ ሁለት ልጅና የልጅ ልጆቻቸው የተገደሉባቸው የቶሌ ቀበሌ ነዋሪ አቶ መሐመድ ሱፍ ከአንድ ሳምንት በፊት በወለጋ ግንቢ ወረዳ ቶሌ ቀበሌ በተፈጸመው ጭፍጨፋ የተገደሉባቸውን ቤተሰቦቻቸውን ራሳቸው መቅበራቸውን ይናገራሉ ግድያው በተደረገበት ስፍራ የፌዴራልም ሆነ የክልል ባለስልጣናት እንዳልመጡም ያክላሉ አቶ መሐመድ ይሱፍ ሙሄ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ነዋሪ ሲሆኑ እድሜያቸውን በትክክል እንደማያውቁት ይናገራሉ የቶሌ ቀበሌ ነዋሪው አቶ መሐመድ 22 ቤተሰብ በአንድ ቀን እንደተገደለባቸው ለአለ አይን አማርኛ ተናግረዋል ከተገደሉባቸው ቤተሰቦቻቸው መካከል ከወለደች አራት ቀን የሆናት እመጫት ልጃቸው አንዷ መሆናንም ገልጸዋል አቶ መሐመድ የሱፍ የአራት ቀን እመጫት ልጃቸው ከነ ልጇ በጥይት መገደሏን ያነሱ ሲሆን ገዳዮቹ ሕፃኗን እንኳን አለመተዋቸው እጅግ እንዳሳዘናቸው ገልጸዋል አቶ መሐመድ ልጆቻቸው ከነ ልጅ ልጆቻቸው መገደላቸውን የገለጹ ሲሆን የመጀመሪያና ሶስተኛ ልጆቻቸው እስከ ልጅ ልጆቻቸው አምስት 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 ሆነው መገደላቸውንም ተናግረዋል ሁለተኛዋ ልጃቸው ከሶስት ልጆቿ ጋር መጫቷ ልጃቸው ከሁለት ልጆቿ ጋር ሌላኛዋ ልጃቸው ከአንድ ልጇ ጋር እንደ ተገደሉባቸውም አቶ መሐመድ ለአልአይን አማርኛ በስልክ አስረድተዋል በቅርቡ በቅርቡ የተዳረችው የአቶ መሐመድ ልጅ እንዲሁም አንድ ወንድ ልጅም እንደ ተገደሉባቸው ጨምረው ገልጸዋል አቶ መሐመድ በአጠቃላይ ስድስት ልጆቻቸውና አስራ ስድስት የልጅ ልጆቻቸው መገደላቸውን የገለጹ ሲሆን የቀብራቸው የቀበሯቸውም ራሳቸው እንደሆኑ ገልጸዋል አሁን ላይ አዛውንቱ እናታቸውም አባታቸውም የተገደሉባቸውን ሰባት ልጆች ይዘው እዚያው ቶሌ ቀበሌ መቀመጣቸውንና መሸሻል አለመቻላቸውንም ገልጸዋል አቶ መሐመድ በታጣቂዎች እንደተገደሉባቸው የጠቀሷቸውን ሁሉንም ራሳቸው እንደቀበሩ ገልጸዋል ሀዘንተኛው አዛውንት የራሳቸውን ቤተሰቦችን ጨምሮ በአጠቃላይ ስልሳ ሰዎችን መቅብራቸውን ይናገራሉ የኔና የእኔ ልጆችና የልጅ ልጆች የቀበርኩት እኔው ራሴ ነኝ በእኔ እጅ የተቀበሩት ማንም አልቀበረልኝም እኔ ራሴ ነኝ የቀበርኳቸው ሲሉም ይናገራሉ አቶ መሐመድ ከሟቾች ባለፈም የቆሰሉት ስድስት ልጆች እንዳሏቸው ገልጸዋል አንደኛዋ ልጃቸው አዲስ አበባ ጥቁር አንበሳ ስፔሻላይዝድ ሆስፒታል እንደ ሄደችም ገልጸዋል አዲስ አበባ የሄደችው ልጃቸው ቆረጣ ይቆረጥ አይቆረጥ እየተባለ እንደሆነ ያነሱ አዛውንቱ የሟቾችን ስም ዝርዝር መናገር እንደሚችሉም ነው የተናገሩት የአቶ መሐመድ የሱፍ ምሄ ሀያ ሁለት የቤተሰብ ግድያ አቶ መሐመድ ሙሴ አቶ መሐመድ የሱፍ ሙሄ ሀያ ሁለት የቤተሰብ አባላትን ካሳጣቸው ግድያ የተረፉት በቆሎ ማሳ ውስጥ ገብተው እንደሆነም ተናግረዋል እርሳቸው በቆሎ ማሳ ውስጥ ገብተው የተደበቁት ገዳዮቹ ሴትና ልጅ አይገድሉ በሚል ግምት እንደሆነም ለአልአይን አማርኛ ጨምረው ገልጸዋል የአቶ መሐመድ የሱፍ ሙሄ ጓደኛ ሙሐመድ አሊ በበኩላቸው የልጃቸው ሚስት ከነ ልጇ እንደ ያነሱ ሲሆን ጓደኛቸው አቶ መሐመድ የሱፍ ግን ሀያ ሁለት ቤተሰቦቻቸውን ማጣታቸውን ተናግረዋል ጥቃት አድራሾቹን ያውቋቸው እንደሆነ የተጠየቁት አቶ መሀመድ ከግድያው በፊት ወደ ደንብ ዶሎ ቶሌ ቀበሌ ማለፋቸውንና ምግብም ጠይቀው እንደነበር ገልጸዋል ጥቃቱ ሲፈጸም ወንዶች በብዛት ወደ ስራ ሄደው እንደነበርም አቶ መሐመድ ገልጸዋል አሁን ላይ እናታቸውንና አባታቸው የተገደሉባቸውን ሰባት አባታቸው የተገደለባቸውን አምስት በድምሩ አስራ ሁለት የልጅ ልጆች ይዘው ግራ መጋባት መቀመጣቸውን የገለጹት አቶ መሐመድ የፌዴራልም የክልልም ባለስልጣናት መጥተው እንዳልጠይቋቸው ተናግረዋል በምዕራብ ወለጋ ዞን ቶሌ ቀበሌ በተፈጸመው ጭፍጨፋ የሟቾች ቁጥር 200 እንደሚደርስ አቶ መሐመድ ይገልጻሉ በምዕራብ ወለጋው ግድያ ላይ አስተያየት እንዲሰጡ ለኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ተደጋጋሚ የስልክ ሙከራ ቢደረግም ማግኘት አለመቻሉን አልአይን ዘግቧል የፌዴራል መንግስት ግድያ በተደረገበት አካባቢ የህግ ማስከበር ስራ እየሰራ መሆኑን የገለጸ ሲሆን የአማራና ኦሮሚያ ክልል ርዕሰ አዝነ መስተዳድሮችም አሸባሪዎችን ለማጥፋት በጋራ እንሰራለን ማለታቸው የሚስጨነቅ አይደለም